ህፃናት አፍ እንዲፈቱ የሚያስፈልጋቸው ስድስቱ መሰረታዊ ክህሎቶችን ፋውንዴሽናል ዴቨሎፕመንታል ስኪልስ የሚባሉትን ልንገራችሁ። ብዙ ወላጆች ልጄ 3 አመቱ ነው ምንም አያወራም፣ ዶክተር ልጄ 4 አመቷ ነው ምንም አታወራም፣ ምን ይሻለኛል? የሆነ ጊዜ ማር ሰጥቻት ነበር እሱ እንደዚህ ያደረጋት የሚል ጥያቄ ያቀርቡልኛል። ማር ቋንቋ መዘግየት ያመጣል ወይስ አያመጣም? በዛሬ ቪዲዮ ስለ ህፃናት የቋንቋ አፍ መፍታት ችግር ነው የምናወራው። ይህን ችግር በተመለከተ ብዙ ሰዎች እየጠየቁኝ ስለሆነ መጀመሪያ ህፃናት ማለፍ ያለባቸው ስድስት ስኪሎች አሉ ወይ ማወቅ ያለባቸው ማለት ነው። እነዚህን ዴቨሎፕመንታል ስኪል ሳያገኙ ቀጥታ ቋንቋ፣ ንግግር፣ አፍ መፍታት ላይ ላይደርሱ ይችላሉ። ስለዚህ እነዚህን ነግራችኋለሁ። መጨረሻ ላይ ደግሞ አምስት ቲፖች አሉ ህፃናት በቀላሉ አፍ እንዲፈቱ መናገር እንዲችሉና ቤት ውስጥ ማድረግ ያለብን አምስት የስፒች ቴራፒ ቲፖች ነግራችኋለሁ። አብራችሁ ቆዩ። ወላጆች አንድ ማወቅ ያለባችሁ ነገር አፍ መፍታት የሚባለው ነገር ፕሮሰስ ነው፣ ሂደት ነው እንጂ በአንድ ጊዜ የሚመጣ ነገር አይደለም። ስለዚህ ህፃናት አፍ መፍታት መቼ ነው ብትሉኝ ሂደት ነው ነው ብላችሁ ገና ከስድስት ወር ጀምሮ እስከ አራት ዓመት ድረስ የሚያገኙት ብዙ ክህሎቶች አሉ። ከነዚያ ክህሎቶች በጣም መሰረታዊ የሚባሉት ስድስቱን ዛሬ ነግራችኋለሁ። የመጀመሪያው ክህሎት ባብሊንግ ይባላል። ይህን ልጅ ተመልከቱት። ታታታታ ማማማ የሚሉ ድምጾች ባብሊንግ ይባላሉ። ከዚህ በፊት በርግጥ ኩዊንግ ወይም ኩዊንግ ማለት ድምጾች ኤ አ ኢ የሚመስሉ አናባቢ ድምጾችን ያወጣሉ። ከዛ ቀጥሎ ደግሞ ተነባቢ ድምጾችን ማውጣት ይጀምራሉ። ስለዚህ የመጀመሪያው ስኪል ባብሊንግ ይባላል። ሁለተኛው ስኪል ደግሞ ኢሚቴሽን ወይም ቮካል ሪሲፕሮካል፣ ያ ማለት ድምጾችን ማስመሰል ማለት ነው። አሁንም ይህን የምጠብቀው ወደ 6 ወር አካባቢ ነው። ይህንን እኛ ስናጫወታቸው ቲቪ ና ወይል ምንሰጣቸው ከሆነ ይህን ነገር ያጡታል። ሆኖም ግን እኛ የምናጫወታቸው ከሆነ ቮካል ሪሲፕሮካል፣ ያ ማለት ድምፅን ማስመሰል ይለምዳሉ። ይህ ሁለተኛው በጣም ወሳኝ የሚባል ስኪል ነው። ሶስተኛው ስኪል ደግሞ ጆይንት አቴንሽን ይባላል። ይህ ማለት የወላጅም የልጅም አቴንሽን ወደ አንድ ቦታ በማድረግ በዛ ነገር መጫወት፣ ለምሳሌ ኳስ ላይ ሊሆን ይችላል፣ ሌሎች መጫወቻዎች ሊሆኑ ይችላሉ፣ ስዕል ላይ ሊሆን ይችላል፣ ወይም አየሁሽ ጨዋታ ሊሆን ይችላል። ብቻ በአንድ ነገር ላይ ሀሳብን ሰብስቦ አብሮ መጫወት። ይህ በነገራችን ላይ ለቋንቋ ብቻ ሳይሆን ኮግኒቲቭ ዴቨሎፕመንት፣ ይሄ የአእምሮ እድገት፣ ሶሻል ስኪል፣ የኮሚኒኬሽን ስኪላቸውን በጣም ይጨምርላቸዋል እና ከህፃናት ጋር አብሮ መጫወት በጣም በጣም ወሳኝ ነገር ነው። በነገራችን ላይ ከዚህ በፊት ስለ ህፃናት ጨዋታ በእድሜ ከፋፍዬ አስቀምጬላችኋለሁ። ለምሳሌ ከሶስት ወር ጀምሮ እስከ አንድ ዓመት፣ ከአንድ ዓመት ጀምሮ ላሉ ህፃናት ደግሞ ለኮንሰንትሬሽን ለአቴንሽን፣ ያ ማለት ማስተዋል፣ ማስታወስ፣ ነገሮች ላይ ተረጋግቶ መቀመጥ የሚያስችሉ በጣም ወሳኝ የሚባሉ የጨዋታ አይነቶችን ሰፋ አድርጌ አንድ ቪዲዮ ሰርቻለሁ። ያን ቪዲዮ ማግኘት ከፈለጋችሁ ከታች ያለውን ብሩ ኪድስ የሚለውን ተጨናችሁ ገብታችሁ ሙሉውን ቪዲዮ ማግኘት ትችላላችሁ። እንዲሁም በፕሌሊስት የተዘጋጁ በጣም ብዙ ቪዲዮዎች አሉና እነዛን እያንዳንዱ እየከፈታችሁ ማየት ትችላላችሁ። እንግዲህ እንደዚህ አይነት መረጃዎችን ማግኘት ከፈለጋችሁ ዘውትር ሰብስክራይብ አድርጋችሁ የደው ምልክት መጫን አትርሱ። ወደ አራተኛው ስኪል እናልፋለን። አራተኛው ስኪል ጀስቸር ወይም የሰውነት ምልክት ይባላል። ለምሳሌ ይሄ ቻው ቻው ሊሆን ይችላል፣ ባይ ባይ የሚለው ምልክት ሊሆን ይችላል፣ ወይም ኖኖ ወይም አይሆን ሊሆን ይችላል፣ በቃ ሊሆን ይችላል። እነዚህ ምልክቶች የሰውን ምልክቶች በጣም ወሳኝ ናቸው። ከቃላት በፊት እነዚህን ህፃናት አይተው መረዳት መቻል አለባቸው። አምስተኛው ስኪል ላይ ግን ወደ ቃላት እንመጣለን። ለምሳሌ ና የሚለውን ወይም ሂድ የሚለውን ወይም አምጣ የሚለውን ቃል መጀመሪያ አንደርስታንድ ማድረግ ይጀምራሉ። አንደርስታንድ ካደረጉ በኋላ ደግሞ መናገር ይጀምራሉ። ስለዚህ ከላይ ያሉ ስቴፖችን ሳያልፉ ቀጥታ አንድን ቃል ሊረዱ ላይ ይችላሉ። ስለዚህ ቃላትን የሚለምዱበትን ነገር እያመቻችን፣ እያጫወትን፣ እያዋራን ምንውል ከሆነ ነገሮችን ቃላቶችን እየለመዱ ይሄዳሉ። ሆኖም ግን ቲቪና ሞባይል ላይ ረጅም ሰዓት ከዋሉ እነዚህ ነገሮች ላይለምዷቸው ይችላል። ስድስተኛው በጣም ወሳኝ የሆነው ነገር ደግሞ ተራ ጠብቆ መጫወት። ተራ ጠብቆ መጫወት እንግዲህ በተለያዩ ጨዋታ አይነቶች አለ። ይህ ቅድም እንዳልኳችሁ አንደኛ ህፃናት አይ ኮንታክት እንዲኖራቸው፣ እናንተን ቀና ብሎ ማየት እንዲችሉ፣ ትግስተኛ እንዲሆኑ፣ አንድ ነገር ላይ ኮንሰንትሬት ማድረግ እንዲችሉ እና እንዲታገሱ በጣም መሰረታዊ ነገሮች ናቸው እና የህፃናት ጨዋታዎችን እንዳልኳችሁ ከዚህ በፊት ብዙ ቪዲዮ ሰርቼላችኋለሁ። ወደ ኋላ ተመልሳችሁ መመልከት ትችላላችሁ። ስለዚህ እነዚህ ስድስቱ ስኪሎች ሁላችንም ማድረግ ያለብን ሲሆን ገና ህፃኑ ገና ከአራት ወር ከአምስት ወር ጀምሮ እነዚህ ነገሮች ላይ መስራት አለብን። እነዚህ ነገሮችን ሳያልፍ አንድ ልጅ ቋንቋ፣ ንግግር ወይም ደግሞ አፍ መፍታት የሚባለው ነገር የማይታሰብ ነው የሚሆነው። ስለዚህ እስካሁን ቋንቋ፣ ንግግር ያልፈቱና የዘገዩባቸው ህፃናት ካሉ እነዚህን ስቴፖች እንደ አዲስ ማስለመድ ሊኖርባችሁ ይችላል። በተለይ በተለይ ደግሞ ይሄ የጆይንት አቴንሽን ጨዋታዎች አንድ ላይ ትኩረት ሰጥቶ አንድ ላይ መጫወት የሚለውን ነገር በጣም ትኩረት አድርጋችሁ መስራት ይኖርባችኋል ማለት ነው። ታዲያ ስኪሎቹ እነዚህ ሆነው ሳለ
ቲፖች ነግራቸዋል ብያቸዋል ወደ አምስት ቲፖች አሉ ቤት ውስጥ ማረግም ትችላቸው ቋንቋ ለዘገየባቸው ወይም ንግግር ላልቻሉ ህጻናት በቀላሉ የሚረዱ ቲፖች ልንገራችሁ አንደኛው ቲፕ ህጻን ልጅ አሁን ለምሳሌ አፍ መፍታት አቀቶት በራሱ ዓለም የሚጫወት ከሆነ መጀመሪያ የሚፈልገው ነገር ወይም የሚወደው ነገር መለየት በዛ ነገር ለምሳሌ አብሮ መጫወት ሊሆን ይችላል ለምሳሌ ኳስ የሚወድ ከሆነ መጀመሪያ የኳሱን ከለር ሊሆን ይችላል ስለ ኳሱ ቅርጽ ሊሆን ይችላል እያወራችሁት ቀረብ ማለት ስለ ኳሷ ደስ እንደምትል ብቻ እሱ ወደሚፈልገው ዳይሬክሽን ቀረብ ይያላችሁ መጀመሪያ ራፖርት መፍጠር አለባችሁ ያ ማለት የጓደኝነት ስሜት መፍጠር አለባችሁ እንጂ ቀጥታ ቃላት ለማስለመድ ንግግር ለማስለመድ መሞከር የለባችሁ ሁለተኛ ቲፕ ደግሞ ሁሉ ጊዜ ከመጠየቅ ይልቅ እኛ አንዳንድ ጊዜ እንጠይቅና እኛው ራሳችን መልስ መስጠት ለምሳሌ ኳሷ ደስ አትልም በጣም ደስ ትላለች ኳሷ በጣም ታምራለች ይያልን እኛ ራሳችን አረፍተ ነገር እየመሰረትን ማውራት ከዛ በተጨማሪ እነሱ ያን ነገር ተደጋግሞ ሲሰሙት አንድ ቀን ሊሉት ይችላሉና ሁሌ ጠያቂ መሆን የለም ለምሳሌ ይሄ ምንድነው ከለሩ ምንድነው ይያልን አስር የምንጠይቃቸው ከሆነ ሊሰለቻቸው ይችላልና የትክክለኛ ስኪል አይደለም ወይም ትክክለኛ የቴራፒ አይነት አይደለም ከዛ ይልቅ ከመጠየቅ ይልቅ እኛው ራሳችን እየነገረን እያስረዳን ከዛ በኋላ ደግሞ ልክ ወደኛ መስመር ሲመጣ ደግሞ መጠየቅ እንችላለን ማለት ነው። ሶስተኛ ደግሞ ልናስተምር ያሰብንበት ቦታ ስንደርስ ሌላ ዲስትራክሽን የሚፈጥሩ ነገሮች በሙሉ ማስወገድ አለብን። ለምሳሌ ቲቪ ሊሆን ይችላል ሞባይል ሊሆን ይችላል ብዙ መጫወቻዎች ካሉት ከነዛ ሁሉ መጫወቻዎች አንዱ መርጣችሁ ሌሎችን አስወግዳችሁ በዛች መጫወቻ ብቻ ፎከስ እንዲያደርግና ስለዛች ነገር ስለ ቀርጿም ሊሆን ይችላል ስለ ከለሯ ሊሆን ይችላል መቀባበል ሊሆን ይችላል ፎከስ እንዲያደርግ ሌላ ነገር ዲስትራክሽን የሚባል ነገር ማስወገድ ይኖርባችኋል ማለት ነው። ዲስትራክሽን ወይም ሐሳብ የሚሰርቅ ነገር ካለ ለእናንተ ትእዛዝ ላይ ይቀበልላችሁ ይችላል ወይም ከእናንተ ጋር ላይጫወት ይችላል። አራተኛው ስኪል ደግሞ ፖይንቲንግ ይባላል። ያ ማለት መጠቆም መቻል። ሶ ይሄንን ማስለመድ አለብን። መጠቆም መቻል በጣታችን እየጠቆም ሊሆን ይችላል እያሳየን ሊሆን ይችላል ወይም ደግሞ ፊቱ በማቀረብ ሊሆን ይችላል እኛ ራሳችን እየጠቆምን መጠቆም እንዲችል የሚፈልገው ነገር ቢያንስ ባይናገር እንኳን በጣቱ መጠቆም እንዲችል ፖይንቲንግ ማስተማር አለብን። አምስተኛው ስኪል ወይም አምስተኛው ቲፕ ምነግራችሁ ደግሞ አረፍተ ነገርን ማብዛት ሳይሆን ሶስት ወይ ሁለት ቃላቶችን ትመርጡና እሱን ማስለመድ ለምሳሌ አንድ ሁለት ሶስት የሚለውን ከሆነ ምታስለምዱት አንድ ሁለት ብላችሁ ጋፕ ትሰጡትና መጠበቅ ሶስት እንዲል ወይም የሆነ ድምጽ ማውጣት እንዲችል ማለት ያንን ደጋግማችሁ አርጉት። ስለዚህ አንደኛ ጊዜ ሰጧቸው እንዲያወጡት ቃሉ እንዲያወጡት እንዲናገሩ መጀመሪያ መደጋገም እኛ ማሳየት ከዛ በኋላ ልክ የሆነ ስቴፕ ላይ ስንደርስ ቆም ብለን እነሱ እንዲሉ መጠበቅ መቻል አለብን። ይህ ኢኒሼቲንግ ኤንድ ዌቲንግ ይባላል። ሶ ነገሮችን እንዲያወሩልን መጠበቅ የለብን እኛ ራሳችን እንጀምርና ያን የደጋገምነው ነገር ግን ጊዜ ሰጠን መጠበቅ አለብን ማለት ነው። ለምሳሌ በእንግሊዘኛ ደግሞ ከሆነ ሬዲ ሴት ጎ ሚሊዮን አራት አምስት እንደጋገምለትና እኛ ራሳችን ምን ላለን ሬዲ ሴት ብለን መጠበቅ ጎ እንዲል ማለት ነው። ልክ እንደዛ ሁሉ ነገሮችን ቃላቶችን እኛ ማስለመድ አለብን እንጂ ሁሉንም ባንዴ እነሱ እንዲሉ መጠበቅ የለብንም ማለት ነው። በመጨረሻ ስለ ማር ላውራላችሁ። ማር ቋንቋ ያዘገያል ወይ አፍ መፍታት ያዘገያል ወይ ለምትሉ እናቶች ወይ ወላጆች አፍ መፍታት አያዘገይም። ማር በዋነኝነት ከአንድ መፍታት የሚከለከልበት ዋና ምክንያት ውስጡ ፖታሲየም ቶክሲን የሚባል ኬሚካል ስላለ ያ ኬሚካል ወይም ቶክሲን ወደ አይምሮ ከሄደ የሰውነት ልምሻ ወይም ፓራሊሲስ ያስከትላል። ያ ደግሞ ከፍተኛ የሆነ ጉዳት ያስከስታል። መተንፈስ ራሱ ሊያቀታቸው ይችላል። እስከ ሞትም ሊያደርስ ይችላል ማለት ነው። ይህ ኬሚካል ግን አዋቂዎች ቢጠቀሙትም ወይም ቢገባም እኛ አዋቂዎች መቆጣጠር ስለምንችል ህጻናት ከአንድ አመት ከሁለት አመት በኋላ ላሉት ይሰጣል። ከአንድ መፍታት ግን ፈጽሞ አይሰጥም። ስለዚህ ዋና ምክንያቱ አፍ የመፍታት ችግር ሳይሆን የሰውነት ልምሻ እንዳያመጣ ነው ማለት ነው። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ መረጃውን ኮድራችሁት ላይክ አድርጉ፣ ጥያቄ ካላችሁ ኮሜንት ላይ አስፍሩልን፣ ለሌላውም ዲረስ ሼር አድርጉት፣ እንዲሁም ሰብስክራይብ አድርጋችሁ አዳዲስ መረጃዎችን ለቀው ለእናንተ እንዲደርስ ሰብስክራይብ አድርጋችሁ የደውል ምልክት መጫን አትርሱ። እንዲሁም ህክምና ማማከር ከፈለጋችሁ ደግሞ ከታች ባሉ ስልኮች ደውላችሁ በአካል መታችሁ ማማከር በአካል መታችሁ ማሳየት ስምትችሉ ይሆናል። እኔ ዶክተር ፋሲለኝ የጻና ስፔሻሊስት ሐኪም መልካም ጊዜ።